ላይ ስንራመድ ተጽፏል። ሰይጣን ይዞት ለሚመጣ መውጊያ ተጽፏል። ለሞት መልስ ተሰጥቶታል። ለአደጋ መልስ ተሰጥቶታል። ለቀትር ጋኔን መልስ ተሰጥቶታል። ለደዌና ለህመም መልስ ተሰጥቶታል። ለልጆቻችን ተጽፏል። ሃሌሉያ። ለስጋችን ተጽፏል። ለነፍሴ ተጽፏል። ለመንፈሴ ተጽፏል። ለምናገረው ነገር ሁሉ በዛም ቀን የምትናገሩትን የሰማይ አባት ይሰጣችኋል ይላል ኢየሱስ ጌታ። ክብር ለእግዚአብሔር በሰማይና በምድር ይሁን። ለዛሬ ቀኔ ተጽፏል። ሃሌሉያ። በተራሮቻችን ላይ ተጽፏል። ኢየሱስ ጌታ። በጎልያድ ላይ ተጽፏል። በባህሩ ላይ ተጽፏል። በምድረ በዳ ላይ ተጽፏል። በሞት መንገድ እንኳን ብንሄድ በእሳት መካከል ተጽፏል። የተጻፈ ነገር አለ ከአፉ ይወጣ። ሃሌሉያ። የሰራዊት አምላክ ስሙ እግዚአብሔር ያለ የሚኖር ለዘላለም የነበረ እሱ ብቻ የሆነው በፈርዖን ላይ ይሄንን ተናግረን ሃሌሉያ አዋጅ እናውጃለን። ግብር ለስሙ ይሁን። ለድካማችን እንኳን ተጽፏል። በድካም የሚራራ የሚል ተጽፏል። ተጽፏል። ለውድቀታችን ተጽፏል። ጠላቴ ሆይ ደስ አይበልህ፣ ወድቅ እንኳ እነሳለሁ። ገና እግዚአብሔር እንደገና ኃይሉን ያበራል፣ ያድሳል። ሃሌሉያ። እንደ ጭቃ ጠላታችን ትረገጣለች ይላል ኢየሱስ ጌታ። ሃሌሉያ። ለጥፋት እንኳን ለጠፋንበት መመለሻ ተጽፏል። ተጽፏል። ለምንሄድበት ጥቂት የፈተና ጉዞ ተጽፏል። መውጫ መንገዱን እግዚአብሔር ራሱ ያዘጋጃል ተብሎ ተጽፏል። ሰይጣን በኃይል ሲፈትን ምን ይላል? በኃይለኛው በእግዚአብሔር ፊት ራሳችሁን አዋርዱ እንጂ ባንዳች ነገር አትጨነቁ፣ እሱ ፈጥኖ ሰይጣንን ከእግራችሁ በታች ይቀጠቅጠዋል ተብሎ ተጽፏል። ተጽፏል። ኢየሱስ ጌታ። ሰይጣን የሚሸነፈው በተጻፈው ላይ ሲል አሜን። ያልተጻፈ ነገር ከኛ ይራቀው። አሜን። ከሰው የወሰድነው ከመናፍስቱ ዓለም ሁሉ የመጣ ያልተጻፉ ነገሮች ሁሉ በኢየሱስ ክርስቶስ ስም ከኛ የተወሰዱ። አሜን። ገና እግራችንን እንደዋላ እግሮች ኮረብታዎች ላይ ያጸናል፣ ያጸናል። ገና ብዙ መልካም በጎ ነገሮች ከእግዚአብሔር ለእኛ ተሰጥቶናል፣ ታቅሏል። ኢየሱስ ጌታ። አሜን። ክብርና ምስጋና ለእግዚአብሔር። አሜን። እዚህ በሉት፣ በቀኝ ሺ በፊትህ 10,000 ይወድቃሉ፣ የቀትር ጋኔን በሌሊት የሚመጣም ክፉ ነገር አያስደነግጥህም፣ አያገኝህም። ተጽፏል። ኢየሱስ ጌታ። አንድ ነገር ደግሞ ትሉታላችሁ፣ እግዚአብሔር እረኛዬ ነው። የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በእረፍት ውሃም ዘንድ ይመራኛል። ኢየሱስ ጌታ። ክብር ለእግዚአብሔር። ክብር ለእግዚአብሔር። አንድ ቃል እንጸልይና ደግሞ መጨረሻ ወደዛ ወደ ቃሉ ደግሞ እንሄዳለን። እንደ ሊዲያ የተከፈተ ልብ ስጠኝ። ይሄ ቤተ ክርስቲያን ደርሶ እንደሚመለስ ስብከት ብቻ በመስማት ስብከት አይደለም፣ ፕሪንሲፕል ነው የሚያኖረ ነው። የእግዚአብሔር ቃል ፕሪንሲፕል ነው። ኢት ኢዝ ኢንላይትመንት፣ ኢት ኢዝ ላይፍ፣ ኢት ሃዝ ኢትስ ኦን ስፒሪት፣ ኢት ሃዝ ኢትስ ኦን ፓወር ለሚለማመዱት። ስለዚህ ከስብከት ልምምዶች እንውጣ። ሌትስ ሊቭ ፕሪንሲፕልስ። ቤተ ክርስቲያን ያጣችሁ ይሄን ፕሪንሲፕል የላችሁ እሰማለን። አዝ ፕሪንሲፕል አንስ አንድን ለማመደው እግዚአብሔር ሆይ እንደ ቃልህ እንድናገር
እንደ ቃል እንደሰማ ጸጋና መንፈስ ያስፈልግ እርዳታ ያስፈልግ የሰውን የውስጥ ልብ የምትከፍት የሰውን የውስጥ አምሮ የምታበራ እግዚአብሔር አምላክ ወይ ለሰው መንፈስ የምትናገር አንተ ነህ በክርስቶስ ኢየሱስ ስም አይነ ልቦናን የምታበራ አምላክ ዛሬ ወንድሞቼም እህቶቼም የኔም አይነ ልቦና ይብራ አሜን እግዚአብሔር ሆይ ብርሃን በእኛ ነፍስና ሥጋ ውስጥ አልፎ መንፈስና ነፍሳችን ውስጥ እግዚአብሔር ሆይ እንዲቀመጥ በኢየሱስ ክርስቶስ ስም እጸልያለሁ አሜን ይሄ ቃል ጌታ ሆይ ነፍስና መንፈስ ሥጋና ጅማትን የሚለይ ነፍስና መንፈስን የሚለይ ይሄ የህይወት ቃል እንደሆነ ጌታ የመንፈስ ቃል እንደሆነ ጫካውን የሚገልጥ ድንቅና ተአምር የሚያደርግ እግዚአብሔር ወይ እንደሌላ ሰው የሚቀይ እንደሌላ አመለካከት የሚያረግ መንፈስን በላያችን የሚያበዛ የጠላትን ቀንበርና ስራት የሚሰብር የሚንበለበሉ የጠላት ከፍታዎችንና ፍላጻዎችን የሚቆርጥ ይሄ ቃል እንደሆነ በኢየሱስ ስም ጸልያለሁ የታሰረ የተፈታ የወደቀ የተነሳ እግዚአብሔር አምላኩ ያዘነ የተጽናና በአመት ፋንታ አክሊል ይሁን በሐዘን ፋንታ ደስታ ይሁን እግዚአብሔር ወይ ሰላም ይሁንላችሁ ረፍት ይሁንላችሁ ዛሬ የመታረቅ ጊዜ ይሁን ዛሬ የመታደስ የመታጠብ ጌታ የመንጻት ጊዜ ይሁን የመመርታት ጊዜ ይሁን እግዚአብሔር የማስተዋል ጊዜ ይሁን የመነሳት ጊዜ ይሁን የከፍታ ጊዜ ይሁን በመንፈስ እግዚአብሔር ባንተ ኃይል እግዚአብሔር ባንተ ብርታት ባንተ ጉልበት የተጠቁ ሁሉ እንዲነሱ አቅም እንዲያገኙ ጉልበት እንዲያገኙ ትንሣኤ እንዲሆን ጌታ ብርሃን እንዲሆን ረፍት እንዲሆን እግዚአብሔር መሻገር እንዲሆን መቆም እንዲሆን መነሳት እንዲሆን ማሸነፍ እንዲሆን መመለስ እንዲችል የጠላትን ፍላጻዎች መሰባበር እንዲችል በኢየሱስም ኃይልም ስልጣንም እንዲሆን እንደ ተጻፈው እንደ ቃል እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንጸልያለን የሰይጣን የሆነ ሥራ ይፍረስ በኢየሱስ ክርስቶስ ስም ይፍረስ ከሰው ጋር አብሮ የሚመጣ የጠላት አሰራሮች ሁሉ የሥጋ ሐሳቦች ሁሉ ያልተፈቀደ መንፈስ በኢየሱስ ክርስቶስ ስም ተከለከለ አሜን አንተ ቅዱስ ነህ ጌታ ሆይ በቃል ቅዱስ አንተ እውነት ነህ በአይን አይተናል ጌታ ሆይ ሥራን አይተናል ከቅዱስ መንፈስ ተካፍለናል ምስክሮች ነን ጌታ ሆይ አንተ ደግሞ እንደገና ዛሬ በአዲስ መንገድ ጌታ ሆይ ሕይወታችን ሥራ ዛሬ ያንተና የኛ ቀንቱ አሜን በኢየሱስ ክርስቶስ ስም አሜን አሜን አሜን